ወደ ስቱዲዮ አልገባም ማለት ደግሞ ማተበይን አላውልቅም ማለት ነውና እሱ ያስደስተኛል። ኢቢኤስ ሲቀጥራት አስተውሳለሁ የስፖርት ጋዜጠኛ ነበረች። ጎበዝ የስፖርት ጋዜጠኛ ነበረች። እዛ ፕሮግራም ላይ ፎቶዎቿን ለመመልከት ሞክሬ ነበር። ማህተብ ታደርጋለች እዚህ ምስሉ ላይ እንደምታዩት በዚህ ማረጋገጥ ይቻላል። እዛ በኋላ ከዛ ተነስተን ነው እንግዲህ ወደ ቀዳሜ ከሰዓት ከዋሌ ጋር የመጣችው። በፈገግታ ሪአክት ላይ የፈገግታ ሪአክት ሚዲያ ማቀረብላት ቃለ መጠይቅ ላይ ነው የመጀመሪያ መግቢያው ላይ ያያችሁትን ቪዲዮ ያለችው። ሁለት ነገር ነው የሚኖረው። አንድ ሷ ከስፖርት ጋዜጠኝነት ወደ ቀዳሜ ከሰዓት ስትመጣ የነበሩ አስተዳደሮች ተቀይረዋል ወይ ደግሞ ኢቢኤስ ፖሊሲውን ቀይሯል። ሁለተኛ ልጅቷ ያው አባባሏ ለማለት የፈለገችው ነገር ትክክል እንዳልሆነ ወይ ደግሞ ተጨማሪ ማብራሪያ እንደሚያስፈልገው ነው የሚሰማኝ። ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በእያላችሁበት ሰላማችሁ ይብዛ ይያልኩኝ። ሰሞኑን እንግዲህ ሲያጨቃጭቅ የነበረው ይሄ የሰላም ደጀን ጉዳይ ብዙ አድማጮች በፌስቡክ ጠይቀውናል እና እኔም ጉዳዩ ሲዘዋወር ስለተመለከትኩ ምንድነው ያለው የሚለውን ነገር ለማብራራትና ያገኘሁበትን የደረስኩበትን ነገር ላጋራችሁ መጥቻለሁ። ተከታተሉኝ። እንደ ህግ የኢትዮጵያ ሚዲያዎች ፋና ሞነ ኢቢሲ እንዲሁም የተለያዩ የግል ሚዲያዎች መንግስትም ይሆኑ ብዙ ጊዜ በተለይ ሴቶቹ እንዲህ ሃይማኖትን የሚገልጽ ማህተብ አያደርጉም። ያው ይሄ የሚዲያዎች ፖሊሲ ነው። ይሄንን አቃለኝ የፋናንም ተመልክቻለሁ እንደዚሁም የኢቢሲንም። ወደ ኢቢኤስ ልመለስ። ሌላ ጋዜጠኞችን እንመልከት። ለምሳሌ ራኬብ አለማየሁ ታደርግ ነበር ወይ? እዚህ ምስሉ ላይ እንደምታዩት በተደጋጋሚ ይቻለው አታደርግም። ሃናስ ታደርግ ነበር ወይ? ሃናም እንደዚሁ ለማየት ሞክር ያለው አታደርግም። ነገር ግን የጋብቻ ፎቶዎቿን እንደዚሁም የተለያዩ ከስራ ውጪ የሆኑ ፎቶዎቿን ሳይ ትልቅ መስቀል ታደርጋለች ሃና። ስለዚህ በስራ ላይ አታደርግም ማለት ነው። አሁንስ ሰላም ተከታይ የመጣችው ልጅ እዚህ ምስሉ ላይ የምታዩት ልጅ ታደርጋለች ወይ? አታደርግም። ስለዚህ እንደ ፖሊሲ አንድ ነገር እንዳለ ይስማኛል። አሁን ጥያቄው የሚሆነው በምርጫ ነው ወይስ በግዴታ የሚለው ነው። በዚህ ዙሪያ ላይ ምስክርነቷን የሰጠችው ትግስት አስፋው ናት። ትግስት እንግዲህ በፌስቡክ ገጿ ይሄንን አስነብባናለች። ኢቢኤስ የተቀላቀልኩት በፈረንጆች አቆጣጠር 2010 መጨረሻን ኑሬን አሜሪካ ባደረኩበት ወቅት ነበር። ጣቢያው ገና ከተከፈተ 2 ወር ገደማ ነበር። ከዛ በፊት ግን ኢትዮጵያ በነበርኩበት ጊዜ ኢትዮጵያ ቴሌቪዥን ለመቀጠር በመወዳደርበት ወቅት ማህተም ማድረግ ክልክል እንደሆነ እንደተነገረን አስታውሳለሁ። ምንም እንኳን ለኢትዮጵያን ቴሌቪዥን ተቀጥሬ ባልሰራም ኢትዮጵያውያን ኢትዮጵያን አይዶል ፕሮግራም በመንሰራበት ጊዜ ማህተም እንደምናደርግም አስታውሳለሁ። እናም ወደ ኢቢኤስ ቲቪ ስንመጣ ፕሮግራሜ ሳቀርብ ማህተም ማድረጌ አንድም ቀን ተቃውሞ ገጥሞት አያውቅም። የታቢያው ባለቤቶች የትኛውን እምነት እንደሚከተሉ ባላቅም አንድ ቀን ግን በኦርቶዶክስ ተዋህዶ ቤተክርስቲያን ተገኝተን በመናቀርባቸው ፕሮግራሞች ሲከፉ አይቻላውቅም። ለማሳያም ያህል በመስቀል በዓል በተከታታይ አመታት በመምህር ዘበነ በሚመረው በመዳናለም ቤተክርስቲያን እናስተላልፋቸው ዝግጅቶች መጥቀስ እንችላለን። ከዚህም በተጨማሪ የተለያዩ የሃይማኖት በዓላትን አስተካከን በመናቀርባቸው ዝግጅቶች ካለምንም ተቃውሞ በነጻነት سنሰራ ኖረናል። ምንም እንኳን ሙሉ ለሙሉ ከጣቢያው ጋር ያለን ግንኙነት ተቋርጧል ባንለም እንጫወታለን የተሰኘው ፕሮግራማችን መስራት ካቆመን ወራቶች ተቆጥሯል። ምክንያታቸው ደግሞ የኔ ልጅ መውለድና ፕሮግራሙ የተሻለ አድርገን ለማቅረብ ከጣቢያው ባለቤቶች ጋር ባደረግነው ስምምነት ሲሆን በሃይማኖታችን ሊሰመርበት ይገባል። በሃይማኖታችን ሆነ በማህተባችን እንዳልሆነ ለመግለጽ ወዳለሁ። ኢትዮጵያ ሆኖ የሚሰሩትን ባለማች ማህተባቹን አውልቆ የሚል ተዛዝ ደርሷቸው ይሁን አይሁን እርግጠኛ መሆን አልችልም። ግን አሁንም በመስራት ላይ ያሉ የሚገኙ ሃና ዮሐንስ መመስከር የሚችሉ ይመስለኛል። እኔ ግን የልጅነት ሙያዬን መተው ባልፈልግም ማህተብሽን ካልበጠሽ አትሰሪም ከተባልኩ ደስ ይያለኝ ስራይና ቆማለሁ። ስለዚህ በማንኛውም ሁኔታና ግዜ ማተቤን አልበጥስም ብላለች።
ስለዚህ ሰላም ያለችው ነገር ግልጽ አይደለም ትግስት እንደምትለው ውዴታ እንጂ ግዴታ አይደለም ሌላው ደግሞ ኒ አንድ ነጥብ በዚህ ዙሪያ ላይ ማንሳት ፈልገው እውነታውን ሰላም ያለችው ነገር ወይ ደግሞ ህብረተሰቡ በተረጉመው የተረጉሙ ባለው እንኳን ብንሄድ ማህተምሽን ሳታወልቂ ፕሮግራም መምራታት ጂም ከተባለች መጀመሪያውኑ ሰላም ለምንስ መጀመሪያውኑ አለቀቀች የለቀችበት ምክንያት እሷ እንዳለችው እንግዲህ ያው የሥራ ጫና ነው ብላለች ስለዚህ መጀመሪያውኑ ማህተምሽን ሳታወልቂ አትሰሪም ካሏት መጀመሪያውኑ ከመከጠሯ በፊትም መውጣት ይችላልች ስራውን ከመጀመሯ በፊት በዛ ላይ ስፖርት ጋዜጠኛ ሆና ታድርግ ስለነበረ ከዛ በኋላ እንግዲህ ቀዳሚ ከሰዓት ላይ ነው ብዙዎቻችን ያወቅናት እዛ ላይ ነው እንግዲህ ሳታድርግ የቀረችው ስለዚህ ስለ ጉዳዩ እንግዲህ ግልጽ የሆነ ነገር የለም ኢቢኤስም ምንም ያለው ነገር የለም ሰላምም እርግጠኛ ነኝ በቅርቡ የሆነ ነገር ትላለች ብዬ ገምታለሁኝ እነ ራኬብም እነ አስፋውም እነ ሃናም በዚህ ዙሪያ ላይ የግድ አስተያየታቸውን ቢሰጡ በጣም ደስ ይለኛል ግን እንደ ፖሊሲ በሚዲያ ላይ ብዙ ጊዜ ሃይማኖትን ላለማንጸባረቅ የሁሉም ሚዲያ ስለሆነ ሁሉም ሚዲያ እንደን ነገር እንደሚያደርግ አቃለሁኝ ስለዚህ ኢቢኤስን መወንጀሉ ተገቢ ነው ብዬ አላስብም ኢቢኤስ ለብዙ አመታት ኢትዮጵያን ህዝብ ሲያገለግል የነበረ ጣቢያ ነው በጣም የሚያዝናናን በጣም አሪፍ የቴሌቪዥን ጣቢያ ስለሆነ ስለዚህ በቅርቡ ስለሁኔታው ሁሉን ነገር እንሰማለን ብዬ አስባለሁኝ እስከዛ ድረስ እንግዲህ ሰላምናት ሰላም ይሁን ነገር ትላለች ብዬ ገምታለሁኝ እስከዛ ድረስ ግን መመናን ሰላም ያለችው ነገር ግልጽ አይደለም እንደሚመስለኝም ትክክል ነው ብዬም አላምንም በመጨረሻም ዛሬ እንግዲህ 100 ሰው ተይዟል በጣም የሚገርም ነው ሪከርድ ብሬኪንግ ነው የጤና ሚኒስትራችን ዶክተር ሊያ ታደሰ ይሄንን አስነብበውናል ባለፈው 24 ሰዓት ውስጥ በተደረገው 4950 የላብራቶሪ ምርመራ 100 ሰዎች የኮሮና ቫይረስ ተገኝቶባቸዋል በአጠቃላይ በሀገራችን ቫይረሱ በመርመራ የተገኘባቸው ሰዎች ቁጥር 831 ደርሷል ቫይረሱ በመርመራ የተገኘባቸው ሰዎች 53 ወንድና 47 ሴት ሲሆኑ የእድሜ ክልላቸው ከ3 አመት እስከ 70 አመት ውስጥ ይገኛል በዜግነት 98 ሰዎች ኢትዮጵያውያን ሲሆኑ አንድ ሰው የብሩንዲ ዜጋ ነው ቫይረሱ በመርመራ የተገኘባቸው 94 ሰዎች ከአዲስ አበባ ነው የሚለው እንግዲህ ሙሉ በሙሉ ማለት ይቻላል 34ቱ በበሽታው ከተያዘው ጋር የታወቀ ግንኙነት ያላቸውና 60 ሰዎች የውጭ ሀገር ጉዞ ታሪክና በበሽታው ከተያዘው ጋር የታወቀ ግንኙነት የሌላቸው ስለዚህ በብዛት እየተስፋፋ ነው ማለት ነው አንድ ሰው ከትግራይ ክልል የውጭ ሀገር ጉዞ ታሪክ ያለውና በለይቶ ማቆያ ያለ ሁለት ሰዎች ከሶማሌ ክልል የውጭ ሀገር ጉዞ ታሪክ ያላቸውና በለይቶ ማቆያ ያሉ እንዲሁም ሶስት ሰዎች ከኦሮሚያ ክልል አንድ በበሽታው ከተያዘው ጋር የታወቀ ግንኙነት ያለውና ሁለት የውጭ ሀገር ጉዞ ታሪክና በበሽታው ከተያዘው ጋር የታወቀ ግንኙነት የሌላቸው ናቸው የለቱ ታማሚዎች የተጋላጭነት ሁኔታ እንደሚከተለው ቀርቧል የውጭ ሀገር ጉዞ ታሪክ ያላቸው 3 በበሽታው ከተያዘው ሰው ጋር የታወቀ ግንኙነት ያላቸው 35 የውጭ ሀገር ጉዞ ታሪክና በበሽታው ከተያዘው ሰው ጋር የታወቀ ግንኙነት የሌላቸው 62 በደምሩ 100 ይላል ስለዚህ በሚገርም ሁኔታ በተለይ አዲስ አበባ እየተስፋፋ ነው የሚገኘው አዲስ አበባ ከተስፋፋ አዲስ አበባ ዋና ከተማ እንደመሆኗ መጠን ሁሉም ጋር ይዳረሳል በጣም ነው የሚያስፈራው ህብረተሰቡ ደግሞ በጣም ተዘናግቷል እንግዲህ ማየት ነው በጣም ደንግጫለው ብዙ ሰውም ደንግጧል 100 ሲባል እንዴት ይሆናል እንግዲህ ጊዜ የሚያሳየን ነው የሚሆነው ለማንኛውም ሐኪም የሚለናን መስማት በጣም አሪፍ ነው ራሳችንን ማዳን እንችላለን ቤተሰቦቻችንን ማዳን እንችላለን በተለይ አቀም ደካማ ዘመዶች ወገኖች ስላሉ እነሱን ለመተበቅ ራሳችንን መተበቅ ነው ከምንም በላይ ርቀትን መተበቅ እጅ መታጠብ ነው ያንን ካደረግን በጣም በሚገርም ሁኔታ እንደ ድሮ እንደመጀመሪያው መስፋፋቱ መቀነስ እንችላለን ነው ምንለው ለማንኛውም ለሀገራችን ሰላም ጤና ይስጥ ይህ ነው ምለው ይህንን ልናግራችሁ ነው የመጣ ነው በ
ያቀረብነው ላይ አስተያየት ካላችሁ በኮሜንት ግለጹልን። ስላደመጣችሁን እናመሰግናለን። ሼር በማድረግ ላይክ በማድረግ የኛ ቤተሰብ ሁሉ ላልሰማሰሙ መልካም ሁሉ በሌላ ፕሮግራም እስከማገኛችሁ ድረስ ጤና ይስጥልኝ።